እሺ ሰላም እንዴት ናችሁ ተማሪዎች? አሁን ደግሞ የምናየው multiplication of vectors ነው። How can we multiply the vectors ነው። ኦኬ ስለዚህ የተለያዩ ሜቶዶች አሉ። አንደኛው dot product method ወይም scalar product method የሚባለው ነው። ይሄኛው just only dot product ነው. So we do have this kind of formula cos theta is equal to a dot vector a dot vector b over magnitude of a times magnitude of b now. So theta is equal to cos inverse of a dot b over magnitude of a times magnitude of b ማለት ነው። እንደዚህ አድርገን scalar product እንሰራለን ወይም we can call it dot product ነው። So here in dot product መርሳት የለብን ነገር እነዚህ ነገሮች መርሳት የለብንም። ዶት ፕሮዳክት አይ ከአይ ጋር ጄ ከጄ ጋር ኬ ከኬ ጋር ከሆነ ኦልዌይስ ዋን ነው ጊቭ የሚያደርጉ የሚሰጡን አንድ ነው ማለት ነው። ግን አይ ከጄ ጋር ጄ ከኬ ጋር ኬ ከዋት ከአይ ጋር ወይም ኬ ከጄ ጋር ከሆነ ደግሞ ዜሮ ነው የሚሰጠን። ኢን ዶት ፕሮዳክት ኦልዌይስ ሪመምበር ዲስ ዋን። ኦኬ ሶ ዶት ፕሮዳክት ኦፍ ኤ ቢ ማለት ኤ ፎር ኤግዛምፕል ቬክተር ኤ ማለት ኤ ኢን ደ ኤክስ ኢን ደ አይ ዳይሬክሽን ፕላስ ኤ ዋይ ኢን ደ አይ ኤክስ ዋይ አለ እዛ ጋር ቢን ደግሞ ስናየው ቢ ኤክስ አይ ፕላስ ቢ ዋይ ጄ ማለት ነው። ስለዚህ አይን ከአይ ጋር ጄን ከጄ ጋር ነው ማድረጎች ና ጄ ናት ሺ እንዳትረሳች ጄ ናት። ሶ ኤክስ ፕላስ ኤክስ ቢ ኤክስ ፕላስ ኤ ዋይ ቢ ዋይ ዶት ፕሮዳክቱ ይሄ ነው የሚመጣው። ስለዚህ ይሄኛው ደግሞ ምን ይሆናል? ዜሮ ይሆናል በዚህ መሰረት። ምክንያቱም ኤክስ አይ ከቢ ዋይ ጄ ጋር ከሆነ አይ ዶት ጄ ማለት ነው። ሰው ዜሮ ማለት ነው የሚሰጣችሁ። ስለዚህ ኦልዌይስ ሪመምበር ዲስ ዋን። እነዚህ ሁለቱን ሁልጊዜ ሪመምበር አድርጎ አስታውሱ። ኦኬ ሶ ዶንት ፎርጌት ዲስ ዋን ራይት። ኤንድ ዊ ዱ ሃቭ ሰም ኖትስ ሂር ዩ ሹድ ሃቭ ቱ ሪመምበር ዲስ ዋን። ኤ ዶት ኤ ስንል ጀስት ማግኒቱድ ኦፍ ኤ ስኩዌር ማለት ነው፣ ቬክተር ኤ ስኩዌር ማለት ነው። ስለዚህ እንደዚህ አድርገንም ማድረግ እንችላለን። እንደ ዶ ተመሳሳይ ናቸው። ሁለተኛው ደግሞ ማስታወስ ያለብን ነገር ኢፍ ቬክተር ኤ ኤንድ ቬክተር ቢ አር ስፔስ ቬክተርስ ዴን ስፔስ ቬክተር የምንላቸው አይ ጄ ኬ ያላቸው ናቸው። ኤክስ ዋይ ዜድ በዜድ ዳይሬክሽንም በዋይም በኤክስም ዳይሬክሽን ኬ ያላቸው ወይም በ ዜድ ዳይሬክሽን ያሉ ስፔስ ቬክተር ይባላሉ ማለት ነው። ፎር ኤግዛምፕል ኤ እና ቢ እንደዚህ ተሰጠውን እስከ ኬ ድረስ ማለት ነው። ኤ ኤክስ አይ ኤ ዋይ ጄ ኤ ዜድ ኬ እና ቢም እንደዛው ተሰጥቶ። ስለዚህ እነዚህን ዶት ፕሮዳክት ስንፈልግ ቅድም ያወራነው እዚህ ጋር እንዳደለ እነዚህን ሁለቱን ይሄንን ይሄንን ዶንት ፎርጌት ዲስ ዋን። ስለዚህ እዚህ ጋር እሱ ነው ደግሜ ያወራውላችሁ ያለውትኝ ይሄንን ጀስት ሹድ ሃቭ ቱ ሪመምበር ዲስ ዋን ራይት ዶንት ፎርጌት ዲስ። ኦኬ ሌላኛው ደግሞ ሁለት ቬክተሮች ኤ እና ቢ አር ፐርፐንዲኩላር ሆኑ ማለት ዶት ፕሮዳክታቸው ኦልዌይስ ዜሮ ነው የሚሆኑ። ምክንያቱም ምንድን ነው ቢኮዝ ኮስ ቴታ ዜሮ ስለሚሆን ማለት ነው። ምክንያቱም ቴታችን 90 ዲግሪ ነው ፐርፐንዲኩላር ነው። ዳስ ዋይ ኮስ 90 ዲግሪ ኢዝ ጎይንግ ቱ ቢ ዜሮ ማለት ነው። ስለዚህ ችን ኪዩት ኤግዛምፕል ስቲችን ፈጠን አድርገን እንስራ። ኤ ተሰጥቶናል፣ ቬክተር ኤ ቬክተር ቢም ተሰጥቶናል። ስለዚህ ዶት ፕሮዳክቱን ፈልጉ እና ደግሞ ዲ አንግል ቢትዊን ቬክተር ኤ ኤንድ ቬክተር ቢ ማለት ነው። ስለዚህ ችን ኤግዛምፕል ኪዩት ኤግዛምፕል ናት፣ ሲምፕል ነው። ጀስት ዶት ፕሮዳክት አሁን ባየነው መሰረት ዶት ፕሮዳክቱን ፋይንድ ማድረግ ነው። ኤ ዶት ቢ አይደል? ኤክስ ቢኤክስ ፕላስ ኤ ዋይ ቢ ዋይ ፕላስ ኤ ዜድ ፕላስ ኤ ቢ ዜድ። ስለዚህ በዚህ መሰረት ኤ ጋ ያለው ቢ ጋ ያለው አይን ከአይ ጋ ጄን ከጄ ጋ ኬን ከኬ ጋ ሌሎቹ ዜሮ ነው የሚሆኑት። ሪመምበር ሺ ሶ እንደዛ አድርገን ዊ ከን ፋይንድ ዘ ዶት ፕሮዳክት ማለት ነው። ዜሮ እናገኛለን። ስለዚህ ቴታችን ስንፈልግ ደግሞ ቴታችንን ደግሞ ስንፈልግ እዚህ ጋር ቴታ ሲኳልቱ ኮስ ኢንቨርስ ኦፍ ኤ ዶት ቢ ኦቨር ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ነው ማለት ነው። ስለዚህ ኮስ ኢንቨርስ ኦፍ ዜሮ ይሆናል ማለት ነው። 90 ዲግሪ ቢትስ ፐርፐንዲኩላር ናቸው ሁለቱ ቬክተሮች። እዚህ ጋር ሁልጊዜ ማስታወስ ያለባችሁ ዲስ ቱ ቬክተርስ አር ዴ አር ፐርፐንዲኩላር። ይህን ይመስላል ዶት ፕሮዳክት ለዛሬ ይህን ይመስላል። አመሰግናለሁ። መልካም ጊዜ።